ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ተመሰገነ ይሁን፣ እኔ በጣም ሰላም ነኝ። በዛሬው ቱቶሪያላችን እንግዲህ በፓይተን ፓርት 7 ወይም ደግሞ በክፍል 7 ስለ ፓይተን ሊስት ዳታ ታይፕ እናያለን ማለት ነው። ሊስት እንግዲህ በጣም ወሳኝ የሆነ የፓይተን ዳታ ታይፕ ነው። በጣም ብዙ ፋንክሽኖች ወይም ብዙ ነገሮችን ማከናወን ያስችላል ማለት ነው። ስለዚህ በፓይተን ሊስት ውስጥ ያሉ ነገሮችን ወደ 9 የሚደርሱ ነገሮችን ዛሬ አሳያችኋለሁ ማለት ነው። እንደተለመደው ቻናሉን ሰብስክራይብ ያደረጋችሁ አዲስ ተከታታዮች ካላችሁ ቻናሉን ሰብስክራይብ ማድረግ የደወል ምልክቱን በመጫን በዚህ ቻናል የሚለቀቁ እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶች እንዲደርሳችሁ ማድረግ ትችላላችሁ። ከዚህ በፊት እጅግ ጠቃሚ የሆኑ የተለያዩ የኤችቲኤምኤል፣ የሲኤስኤስ፣ ጃቫስክሪፕት፣ ኤስኪዩኤል፣ ፒኤችፒ ቲቶሪያሎች ተሰርተዋል። የዌብሳይት ዲዛይን ቲቶሪያሎች ተሰርተዋል። እነሱን ሊንክ አስቀምጥላችኋለሁ። ወደኋላ መለስ ብላችሁ ታያላችሁ፣ ማየት ትችላላችሁ። የፓይተንም ያለፉ ቲቶሪያሎች ሊንክ እዚህ ዲስክሪፕሽን ላይ አስቀምጣለሁ። እነሱንም መለስ ብላችሁ ማየት ትችላላችሁ ማለት ነው። ሰው ጊዜያችን ሳናጠፋ ወደ ዛሬው ትምህርታችን እንለፍ። ኦኬ እንግዲህ ርዕሱ ላይ እንዳያችሁት ዛሬ የምናየው የፓይተን ፓርት 7 ስለ ፓይተን ሊስት ዳታ ታይፕ ነው የምናየው ማለት ነው። እንግዲህ ሊስት በጣም ጠቃሚ ነው ብያችኋለሁ ቅድም መግቢያ ላይ። እዚህ ጋር እንደምታዩት እንግዲህ ከዴፊኒሽኑ ጀምረን ወደ 9 የሚደርሱ ጠቃሚ የሆኑ ነገሮች ሊስት ላይ የምናከናውናቸውን ነገሮች የምናይ ይሆናል ማለት ነው። ሀው ቱ አክሰስ ሊስት፣ ሀው ቱ ቼንጅ ቫሊዩስ ኦፍ ዘ ሊስት፣ how to remove an item of list, append, how to append, how to insert, how to loop, how to sort, how to copy a list የሚለውን እነዚህን 9 ጠቃሚ የሆኑ ነገሮች ፈጠን ብለን ከበር ለማድረግ እንሞክራለን ማለት ነው። አብራችሁኝ እንድትቆዩ ጋብዛለሁ። ወደዛው እንለፍ። ኦኬ እንግዲህ ወደ ዴፊኒሽኑ ስንመጣ ሊስት የምንለው ዳታ ታይፕ ነው። በባለፈው ክፍል እንዳየ ነው የአንድ የፓይተን ዳታ ታይፕ ነው ሊስት የሚባል ዳታ ታይፕ አለ። ስለዚህ ሊስት ከሌሎች ዳታ ታይፖች በምን ይለየዋል? እስፔሻሊ ከዚህ በኋላ የምናያቸው እነ ታፕል እንደዚሁም ደግሞ እነ ሴት ጋር ተመሳሳይነት ስላለው በተመሳሳይ ስል የሚመሳሰሉ ይመስላሉ፣ ግን ዜር ኢዝ ኤ ቢግ ዲፈረንስ ቢትዊን ዘም በመካከላቸው ከፍተኛ የሆነ ልዩነት አለ። በምንድን ነው የሚለየው የሚለውን ስናይ ሊስት የምንለው እንግዲህ ኦርደርድ የሆነ ቻንጀብል እንደዚሁም ደግሞ ኢት ካን አለው ዱፕሊኬት ቫሊዩስ የተለያዩ ቫሊዎችን መደጋገም ወይም ሪፒቴሽን የሚፈቀድበት ነው ሊስት የምንለው ዳታ ታይፕ። ኦርደርድ ስንል ምን ማለት ነው? ልክ እንደ አሬ የራሱ የሆኑ ኢንዴክስ አለው። አሳይን ስናደርግ ቫሊዎቹ በተሰጡት ኦርደር መሰረት በኢንዴክሳቸው አክሰስ ማድረግ እንችላለን። የራሳቸው ኦርደር አላቸው፣ በኦርደራቸው መሰረት ቦታ ይይዛሉ ማለት ነው። ቼንጀብል ስንል አንድ ሊስት ውስጥ ያለን አይተም ሪሙቭ ማድረግ እንችላለን፣ ቼንጅ ማድረግ እንችላለን፣ ወይም ደግሞ ኢንሰርት ማድረግ እንችላለን፣ መቀያየር እንችላለን። ቼንጀብል ስንል እሱ ነው። ዱፕሊኬት የምንለው ወይም ሪፒቴሽንን ይፈቅዳል ስንል ለምሳሌ ፓይተን የሚል ቫሊዩ መጀመሪያ አሳይን አድርጌ ድጋሚ ፓይተን የሚል ኢንሰርት አድርግልኝ ብለው በሊስት ይፈቀዳል ማለት ነው። ከዚህ በኋላ የምናያቸው ላይ ላይፈቀድ ይችላል፣ እዛው ስንደርስ የምናየው ይሆናል። ሶ ዴፊኒሽኑን ይህን ካይን አሁን ደግሞ ምን እናያለን? how to access, change, insert, append, remove, loop, sort እና copy የሚሉትን እነዚህ ጠቃሚ የሆኑ ነገሮችን ፕራክቲካሊ ኤዲተራችን ጋር እንሂድና እነሱን ላሳያችሁ ማለት ነው። ሶ በቀጥታ ወደዛው እንለፍ። ኦኬ እንግዲህ እዚህ ጋር እንደምታዩት ጁፒተር ኖትቡክ ኤዲተርን ከፍቻለሁ። ፓይተን 7 ፓርት 7 ስለ ሊስት ማለት ነው። ስለዚህ እዚህ ጋር እንግዲህ የምንሰራቸውን ነገሮች ቀድሜ ያስቀምጫለሁ ማለት ነው። እያንዳንዱን ነገሮች ማየት ብቻ ነው የሚሆነው አሁን ስራችን። ስለዚህ የመጀመሪያው ሀው ቱ ክሬት ኤ ሊስት ነው። ይሄን በባለፈው ቱቶሪያልም ለተወሰነ ነገር ለመነካካት ሞክረናል። ሊስትን ክሬት ማድረግ እጅግ በጣም ቀላል ነው። ለምሳሌ አንድ ሊስት ቫሪያብል ክሬት ላድርግ፣ ፕሮግራሚንግ ለማለት ነው። ፕሮግ የሚል ቫሪያብል ልጠቀም። ሊስት ሁልጊዜ ክሬት ሲደረግ የምንጠቀመው ስኩዌር ብራኬት ነው። ስኩዌር ብራኬት ከተጠቀምን በኋላ እዚህ ስኩዌር ብራኬት ውስጥ የምንፈልገውን ቫሊዩ ለዚህ ቫሪያብል አሳይን ማድረግ እንችላለን ማለት ነው። ስለዚህ ፕሮግራሚንግ ላንጉጆችን እዚህ ጋር ልዘርዝር። የመጀመሪያው ሲ ፕላስ ፕላስ፣ ከዛ ጃቫ፣
and Python. ስለዚህ ይሄ ሊስት ሶስት ነገሮችን ይዟል። ሲ ፕላስ ፕላስ፣ ጃቫ እና ፓይተን የሚባሉ ፕሮግራሚንግ ላንጉጆችን ይዟል። ኦልሬዲ ሊስት ክሬት አድርገናል። ፕሮግ የሚባል ሊስት ዳታ ታይፕ ያለው ቫሪያብል ክሬት አድርገናል ማለት ነው። ስለዚህ ፕሪንት ባደርገው አሁን ባላቸው አቀማመጥ መሰረት ያቀርብልኛል ማለት ነው። ይሄው ሲ ፕላስ ፕላስ፣ ጃቫ እንደዚሁም ፓይተን ብሎ በቀላሉ አስቀምጦልኛል ማለት ነው። በዚህ መንገድ ሊስትን ክሬት ማድረግ እንችላለን። ከዛ በኋላ የምናየው ምንድን ነው? አክሰስ ሊስት አይተም ነው። እያንዳንዱ ቅድም ኦርደርድ የራሳቸው ኦርደር አላቸው ብለናል። ስለዚህ በኦርደራቸው መሰረት አክሰስ ማድረግ እንችላለን። ለምሳሌ ጃቫ የሚለውን ለብቻ ለይቼ ፕሪንት ማድረግ ብፈልግ ምንድን ነው የማደርገው? በኢንዴክሱ ነው የምጠራው ማለት ነው። ልክ እንደ አሬ ተመሳሳይ ነው። ሁልጊዜ የአሬ ኢንዴክስ የሚጀምረው ከዜሮ ነው። የሲ ፕላስ ፕላስ ኢንዴክስ ዜሮ ነው። የጃቫ አንድ ነው። የፓይተን ደግሞ ሁለት ነው ማለት ነው። ስለዚህ ዜሮ ዋን ቱ የሚል ባይ ዲፎልት የሚይዙት ኢንዴክስ አለ ማለት ነው። ስለዚህ ጃቫን ለይቼ ለመጥራት ወይም ደግሞ ፕሪንት ማድረግ ከፈለግኩ የጃቫ ኢንዴክስ ማን ነው? ዋን ነው ማለት ነው። ስለዚህ ፕሪንት ካልኩ በኋላ ቫሪያብል ኔሙን እጽፋለሁ። ቫሪያብል ኔሙን ከጻፍኩ በኋላ በስኩዌር ብራኬት ውስጥ ኢንዴክሱን አስገባለታለሁ ማለት ነው። ይሄ ማለት ምን ማለት ነው? ፕሮግራም ፕሮግ ከሚለው ቫሪያብል ውስጥ ሁለተኛ ማን ነው አንደኛ ኢንዴክስ ላይ ያለውን ወይም ደግሞ ኢንዴክስ ዋን ላይ ያለውን ቫሊዩ ፕሪንት አድርግልኝ እያልኩት ነው ማለት ነው። ስለዚህ ጃቫ የሚል ሪዛልት ይሰጠኛል ማለት ነው። እዚህ ጋር እንደምታዩት ሶ ኢንዴክሱን እየቀያየን እያንዳንዱን የሊስት አይተም በቀላሉ አክሰስ ማድረግ እንችላለን ማለት ነው። ሌላው የማሳያቸው ምንድን ነው? ቼንጅ ሊስት አይተም የሚለውን ነው። የአንድን ሊስት አይተም በቀላሉ ቼንጅ ማድረግ እንችላለን። ለምሳሌ እዚህ ጋር እንደምታዩት ሁለተኛ ላይ ያለው ጃቫ ነው። ጃቫን በጃቫ ስክሪፕት ለመቀየር ብፈልግ ምንድን ነው የማደርገው? በቀላሉ ቫሪያብል ኔሙን ጽፋለሁ። ቫሪያብል ኔሙን ከጻፍኩ በኋላ መቀየር የምፈልገው ቫሊዩ ስንተኛ ኢንዴክስ ላይ እንዳለ እሱን አስቀምጣለሁ። ኢንዴክስ ዋን ላይ ያለውን ጃቫን ነው መቀየር የፈለግኩት። ስለዚህ ኢንዴክስ ዋን አድርጋለሁ። እዚህ ኳልስቱ ብዬ ስትሪንግ ስለሆነ ቀጥታ መቀየር የሚፈልገውን ነገር ልጻፍ ማለት ነው። ስለዚህ በጃቫ ቦታ ጃቫ ስክሪፕትን እንዲቀይርልኝ ነው የፈለግኩት። ስለዚህ ፕሮግ የሚለው ሊስት ውስጥ አንደኛ ላይ ያለውን በጃቫ ስክሪፕት ቀይርልኝ፣ ባጭሩ ጃቫን በጃቫ ስክሪፕት ቀይርልኝ ብየዋለሁ ማለት ነው። ከዛ እስኪ ለውጡን ለማየት ፕሪንት እናድርገው። ፕሪንት ብለን ፕሮግ የሚለውን ፕሪንት እናድርገው። ስለዚህ አሁን ራን ላድርገው። እዚህ ጋር እንደምታዩት የሰጠኑ ቫሊዩ ወይም መጀመሪያ የነበረን ሲ ፕላስ ፕላስ፣ ጃቫ እና ፓይተን ነበር። አሁን ጃቫ በጃቫስክሪፕት ሲቀየር ሲ ፕላስ ፕላስ፣ ጃቫስክሪፕት እና ፓይተን ሆኖ በዚህ መንገድ ዲሲፕሌ ይሆናል ማለት ነው። እዚህ ጋር እንደምታዩት እንግዲህ ጃቫ በጃቫስክሪፕት ምን ሆኗል? መቀየር ችለናል ማለት ነው። ስለዚህ ሊስት ኦፍ አይተም የሊስት ውስጥ ያለውን አንድ አይተም በዚህ መንገድ መቀየር እንችላለን ማለት ነው። ሌላው የምናየው ምንድን ነው? ሀው ቱ አድ አይተም ቱ ዘ ሊስት። እዚህ ሊስት ውስጥ ሌላ ነገር ተጨማሪ መመዝገብ ብፈልግ ምንድን ነው ማድረግ የሚችለው? ሶ ይሄን ለማድረግ በቀላሉ አንድ ፋንክሽን አለን። እሱም ምንድን ነው? አፔንድ ነው። አፔንድን ስንጠቀም ከሊስታችን መጨረሻ ላይ አዲስ የመዘገብነውን ምን ያደርግልናል? ያካትትልናል ማለት ነው። ሶ ፕሮግ የቫሪያብላችን ስም ፕሮግ ነው። ዶት የምጠቀመው ፋንክሽን አፔንድ ነው። አፔንድ ሰው መጨረሻ ላይ ማንን አፔንድ ላድርግ ወይም መጨረሻ ላይ ማንን እንዲመዘግብል ይፈለግ ፒኤችፒ የሚል ቫሊዩ እንዲመዘግብል ይላድርግ። ፒኤችፒን ተጨማሪ መመዝገብ ፈልግ ያለው ማለት ነው። ስለዚህ ፕሮግ አፔንድ ፒኤችፒ። ስለዚህ ከነበረው ላይ መጨረሻ ላይ ምን ያደርገዋል? ያካትተዋል ማለት ነው። የነበረው ምንድነው? ሲ ፕላስ ፕላስ፣ ጃቫስክሪፕት እና ፓይተን ነው። አሁን መጨረሻ ላይ ማንን ያካትትልኛል? ፒኤችፒን ያካትታል ማለት ነው። ቼክ ለማድረግ አሁን ፕሪንት እናድርገው ቫሪያብላችን። ሶ ቫሪያብላችን ፕሮግ የሚል ነው። ፕሪንት ላድርገው። እዚህ ጋር እንደምታዩት እስካሁን የነበረን ቫሪያብል ቫሊዩ ሲ ፕላስ ፕላስ፣ ጃቫስክሪፕት እና ፓይተን ነበር። አሁን ሲ ፕላስ ፕላስ፣ ጃቫስክሪፕት እና ፓይተን እንዳሉ ሆኖ ፒኤችፒን መጨረሻ ላይ አፔንድ አድርጎልኛል ወይም ጨምሮልኛል ወይም አካቶልኛል ማለት ነው። ሌላው እዚህ ጋር አድ ላይ በተጨማሪ የምናየው አሁን ያየነው ዝርዝራችን መጨረሻ ላይ
አንድ ሌላ ቫሊዩ መመዝገብ እንዴት መመዝገብ እንደምንችል ነው። አሁን ደግሞ የማሳያችሁ የፈለግነው ቦታ ላይ መጀመሪያ ላይ ሊሆን ይችላል፣ መጨረሻ ላይ ወይም መሀል ላይ የፈለግነው ኦርደር ላይ የምንፈልገውን ነገር እንዴት መመዝገብ እንችላለን የሚለውን አሳያችኋለሁ። ሰው እሱን ለማድረግ ሌላ የምንጠቀመው ፋንክሽን አለ፣ ኢንሰርት የሚባል። ስለዚህ ፕሮግ ዶት ኢንሰርት ኢንሰርት የሚል ፋንክሽን እጠቀማለሁ። ኢንሰርት ካልኩ በኋላ ኢንሰርትን ስጠቀም የት ላይ ልመዝግብልህ የሚል ጥያቄ ይጠይቀኛል ማለት ነው። ሶ እሱን ስፔሲፋይ አደርግለታለሁ። ስለዚህ እስኪ ሁለተኛ ላይ እንዲገባ ወይም ከሲ ፕላስ ፕላስ ቀጥሎ እንዲገባ ፈልግ ያለው አሁን የምመዘግበው። ስለዚህ ምን ላድርግ? ኢንሰርት አንደኛ ኢንዴክስ ላይ ማንን ቅድም ቼንጅ ያደረግኩት አስወግጀዋለሁ። ጃቫን መልሼ ጃቫ ሁለተኛ ላይ በነበረበት ቦታ እንዲገባ ላድርገው። ስለዚህ ምን እያልኩት ነው እዚህ ጋር? ፕሮግ የሚባለው ሊስት ውስጥ አንደኛ ኢንዴክስ ላይ ማንን መዝግብልኝ? ጃቫን መዝግብልኝ። ስለዚህ ጃቫ አንደኛ ላይ ሲገባ ጃቫስክሪፕት ላይ ነበር አንደኛ ላይ ያለው። ጃቫስክሪፕት ወደ ሁለተኛ ሽፍት ያደርጋል፣ ፓይተን ወደ ሶስተኛ፣ ፒኤችፒ ደግሞ ወደ አራተኛ ይሸጋሸጋሉ ማለት ነው። ሶ ቼክ ለማድረግ አሁንም ፕሪንት እናድርገው። ፕሪንት ፕሮግ ይሄ እዚህ ጋር እንደምታዩት ሁለተኛ ላይ ያለው ጃቫስክሪፕት ነበር። አሁን ሁለተኛ ላይ ወይም ኢንዴክስ ዋን ላይ የመዘገበልኝ ማለት ነው ጃቫ። ጃቫ በጃቫስክሪፕት ቦታ ሲገባ ጃቫስክሪፕት፣ ፓይተን እና ፒኤችፒ ምን አደረጉ? ቦታቸውን ሺፍት አደረጉ ወይም ተሸጋሸጉ ማለት ነው። ስለዚህ የምንፈልገው ቦታ ላይ ሊስት ለመመዝገብ ስንፈልግ የምንጠቀመው ፋንክሽን ኢንሰርት ነው። አፔንድ የሚጠቅመን መጨረሻ ላይ ለመመዝገብ ብቻ ነው ማለት ነው። መጀመሪያ ላይ መመዝገብ ብፈልግ ኢንዴክሱን ዜሮ አደርገዋለሁ ማለት ነው ባጭሩ። ኦኬ፣ ሌላው የማሳያችሁ ደግሞ ሀው ቱ ሪሙቭ አይተም ኢን ዘ ሊስት። ሊስት ውስጥ አንድ አይተም እንዴት ሪሙቭ ማድረግ እችላለሁ የሚለውን ነው የማሳያችሁ። ስለዚህ ሪሙቭ ለማድረግ የራሱ ፋንክሽን አለው። እሱም ራሱ ሪሙቭ የሚባል ፋንክሽን ነው። ሶ ፕሮግ ዶት ሪሙቭ የሚል ፋንክሽን አለኝ። ሪሙቭ ካልኩ በኋላ ማስወገድ የሚፈልገውን አይተም በስም አካትተዋለሁ ማለት ነው። ስለዚህ ማንን ላስወግድ? ፒኤችፒ ላስወግደው፣ መጨረሻ ላይ የመዘገብኩትን ፒኤችፒ ላስወግደው። ፒኤችፒ እዚህ ጋር ግን ስታስገቡ ምንድን ነው የጻፋችሁት? በአፐር ኬዝ ከሆነ በአፐር ኬዝ፣ የጻፋችሁት በሎወር ኬዝ ከሆነ በሎወር ኬዝ። ምክንያቱም ፓይተን ኬዝ ሴንሲቲቭ ነው ስላልን ማለት ነው። ሰው ቼክ ለማድረግ ፕሪንት እናድርገው ቫሪያብላችን። ሶ አሁን ፒኤችፒ የሚል ነገር ማየት የለብንም፣ መሪቡ እንዲሆን አድርገናል ማለት ነው። ይኸው እዚህ ጋር እንደምታዩት አሁን አራቱ ይቀራሉ፣ ፒኤችፒ ተወግዷል ማለት ነው። በዚህ መንገድ ሪሙቭ ማድረግ ይችላል፣ የፈለግኩትን ነገር በስሙ በመጥራት ማለት ነው። ሌላው አንድ ሊስት ውስጥ እንዴት ነው ሉፕ ማድረግ የምንችለው? ኦርደርድ ከሆኑ በፎር ሉፕ ሉፕ ማድረግ እችላለሁ፣ ወይም ሉፕ በመጠቀም አክሰስ ማድረግ እችላለሁ ማለት ነው። ሶ ይሄን እንዴት ነው ማድረግ የምንችለው የሚለውን እኔ ስለዚህ ሉፕ ለማድረግ ፎር ሉፕ እንጠቀማለን። ፎር ኤክስ የሚባል ቴምፖራሪ ቫሪያብል ልጠቀም። ፎር ኤክስ ኢን ካልኩ በኋላ ሉፕ የማደርግበት ቫሪያብል ማለት ነው ፕሮግ የሚባለው ቫሪያብል ነው። ሶ እዚህ ጋር በኮለን ዘጋውና ታች እወርዳለሁ። ኢንደንቴሽናችሁን መርሳት የለባችሁም። ፕሪንት ኤክስ ኤክስ የምትባለው ቴምፖራሪ ቫሪያብል እዚህ ፕሮግ የሚባለው ሊስት ውስጥ ገብታ ኢተሬት እያደረገች እያንዳንዱን ቫሊዩ ዲስፕሌይ ታደርግልኛለች ማለት ነው። ስለዚህ ራን አድርገው ይሄው እዚህ ጋር እንደምታዩት ሲ ፕላስ ፕላስ፣ ጃቫ፣ ጃቫስክሪፕት፣ ፓይተን። ሲ ፕላስ ፕላስ፣ ጃቫ፣ ጃቫስክሪፕት እና ፓይተን ሉፕ በማድረግ ሁሉንም አክሰስ ማድረግ ችያለው ማለት ነው። ሌላው በጣም አድቫንስ የሆነው የፓይተን ሊስት ፊውቸር ምንድነው? ሶርት ማድረግ እንችላለን። ሊስት ውስጥ ያሉትን አይተሞች ሶርት ማድረግ አይዘር ኤሴንዲንግ ኦር ዲሴንዲንግ ኦርደር አሬንጅ ማድረግ እንችላለን ማለት ነው። ስለዚህ እሱን እንዴት ማድረግ እንደምንችል እኔ ሶርት ለማድረግ እስኪ ስትሪንግ ከምንጠቀም ሌላ ቫሪያብል ክሬት ላድርግና ወይም ሌላ ሊስት ክሬት ላድርግ ቁጥር ብናደርግ የተሻለ ይሆናል። ይህን ስላችሁ ግን በስትሪንግ አይሰራም ማለት አይደለም። እስኪ እዚህ ውስጥ ምን አይነት ቁጥር ልስጥ? ቲዮኒ ቲዮኒ ፋይቭ ቱ ኤንድ ዋን 20 25 ሁለትና አንድን የያዘ አንድ ሊስት አለኝ ማለት ነው።
ስለዚህ ይህን ሶርት ነው ማድረግ የሚፈልገው። እዚህ ጋር እንደምታየት አሁን 20 25 2 1 ምንም ኦርደር የለውም። አሴንዲንግም አይደለም ዲሴንዲንግም አይደለም። ስለዚህ ሶርት እናድርገው ወይም በኦርደር እናስቀምጠው። ከትንሹ ወደ ትልቁ ሶርት ለማድረግ ምንድን ነው የምናደርገው? ቫሪያብላችን እንጠራለን፣ ኤክስ የሚባል ቫሪያብል ነው ወይም ሊስታችን ዶት ሶርት ማለት ነው። በቃ ባጭሩ ሌት ሶርት ስንለው ከትንሹ ወደ ትልቁ ሶርት አድርጎታል ማለት ነው። መሆኑን ለማረጋገጥ ኤክስን ፕሪንት እናድርጋት። ፕሪንት ኤክስ ራል አድርገው። ይሄው እንደምታዩት 20 25 ሁለት አንድ የነበረው 1 2 20 25 ነው። በኦርደርድ ከትንሹ ወደ ትልቁ በቀላሉ ምን አድርጎልኛል? አሬንጅ አድርጎልኛል ማለት ነው። ሪቨርሱን እንስራ እስኪ። የዚህ ተቃራኒ ምንድን ነው የሚሆነው? ከትልቁ ወደ ትንሹ ኦርደር ማድረግ ብፈልግስ ምንድን ነው የማደርገው? ይችን ኮመንት አድርጋትና ኤክስ ዶት ሶርት ካልኩ በኋላ እዚህ ውስጥ ሪቨርስ የሚል ኪወርድ ይጠቀማል። ሪቨርስ እዚህ ኳልስቶ ትሩ ሪቨርስ እዚህ ኳልስቱ ትሩ። ከትልቁ ወደ ትንሹ ሪቨርስ እንዲያደርግ ፈቀድኩለት፣ ትሩ አደረግኩት ማለት ነው። ሶ አሁን ፕሪንት ባደርገው ከ25 ጀምረው ይገለብጠዋል ማለት ነው። ራ አላድርገው። ይሄው እንደምታዩት ቲዩኒ 5 ቲዩኒ 2 1 ከላይ ጀምሮ ወደ ታች በቀላሉ ኦርደር አደረገልን ማለት ነው። የመጨረሻው የማሳያችሁ ኮፒ ሊስት ነው። አንድ ሊስት ወደ ሌላ እንዴት መገልበጥ እችላለሁ ወይም ኮፒ ማድረግ እችላለሁ የሚለውን ነው የማሳያችሁ። ስለዚህ ኤክስ የሚባለው ቫሪያብል ራሱን እንጠቀም እና ሌላ ዋይ የሚባል ቫሪያብል ላይ የኤክስን ቫሊዩ ወደ ዋይ ኮፒ እናደርግ። ይህን ለማድረግ ምንድነው የማደርገው? ኮፒ የሚደረግበት ቫሪያብልን አስቀድማለሁ። ወደ ዋይ ነው ኮፒ ማድረግ የምንፈልገው። ኮፒ የሚደረገው ቫሪያብል ማን ነው? ኤክስ ነው። ስለዚህ ዶትል እና ኮፒ የሚል ፋንክሽን እጠቀማለሁ ማለት ነው። ሶ ኮፒ ፋንክሽን ስለሆነ ያው ፓረንታይስ ያስፈልገዋል። ኮፒ መሆኑን ቼክ ለማድረግ ዋይ እንግዲህ አሁን ነው ክሬት ያደረግኩት፣ ምንም ቫሊዩ የሌለው አዲስ ሊስት ነው ማለት ነው። አሁን ግን የኤክስ ቫሊዩ ኤክስ ላይ ያሉትን በሙሉ ወደ ዋይ እንዲገለብጥልኝ አዝዣለሁኝ። ስለዚህ ኮፒ ማድረጉን ለማረጋገጥ ዋይን ፕሪንት እናደርጋት። ዋይን ፕሪንት ስናደርግ ኤክስ ይዛ የነበረችውን ቫሊዩ ሶርትም ከሆነ ሶርት እንደሆነ፣ ሶርትም ካልሆነ በዛው ኤክስ የያዘችውን ቫሪያብል ቀጥታ ኮፒ ያደርግልኛል ማለት ነው። ሌተስት ይኸው እንደምታዩት ኤክስ ይዞ የነበረው ሪቨርስ ኦርደር የሆነ 25 20 2 1 ነበር። እሱን ወደ ዋይ ኮፒ አድርገነዋል። ስለዚህ እዚህ ጋር እንደምታዩት ኦርደሩን እንደጠበቀ ወደ ዋይ ምን አድርጎልኛል? በቀላሉ ኮፒ አድርጎልኛል ማለት ነው። ሰው እንግዲህ ፓይተን ሊስት ላይ ያሉ በጣም ጠቃሚ ነገሮች እነዚህ ናቸው። እነዚህን ነገሮች በመጠቀም የተለያዩ ነገሮችን ማከናወን ይቻላል ማለት ነው። ለዛሬ ይዤላችሁ የመጣሁት ቲቶሪያል እንግዲህ ይህን ይመስላል። ሀሳብ፣ አስተያየት፣ ጥያቄ ካለ ኮመንት ቦክስ ላይ ማስቀመጥ ይቻላል። ይህን ቪዲዮ ላይክ አድርጉ፣ ሼር አድርጉ፣ እንደዚሁም ቻናሉን ሰብስክራይብ ማድረጋቸውን አትርሱ። በቀጣይ በሌላ ትምህርት ወይም ደግሞ በሌላ ቲቶሪያል እስከምንገናኝ ድረስ ሰላም፣ ቻው።